በዚህ ቦታ ላይ ጌታ ኢየሱስ እንዲናገረን መንፈስ ቅዱስ እንዲያስተምረን ሁላችንም እንጸልይ እስቲ። እግዚአብሔር ሆይ እንድትናገረኝ እፈልጋለሁ። ድምጽህን መስማት እፈልጋለሁ። ተናገረኝ በሉት እስቲ። ጌታን የሚናገር አምላክ የሚያስተምር አምላክ የሚመክር አምላክ ነው የምናመልከው። ጌታ እንዲናገረን እንጸልያለን። ሃሌሉያ። አባት ሆይ እናመሰግናለን ስለዚህ ስለተባረከ ምሽት። በአምልኮ ውስጥ በጸሎት ውስጥ በመንፈስ ስትነካን ነበር፣ ደስ ስታሰኘን ነበር። በዚህ በሕማማቱ ወቅት መስቀል ላይ በተንጠለጠልክበት በዛሬቷ ቀን የማዳንህን ሥራ የተከፈለልንን የመስቀል መስዋዕትነት ያሰብን ስላደረክልን ነገር ሁሉ እጅግ በጣም አድርገን እናመሰግናለን። ጌታ ሆይ ቃልህ ደግሞ በእነዚህ ቀናቶች ሳይከለከል እንዲመጣ በእያንዳንዳችን ሕይወት ውስጥ በዚህ ዓመት በዚህ ፕሮግራም በኢስተር ኮንፈረንስ እግዚአብሔር ሕይወቴን ነካኝ የምንለውን የምናስታውሰውን ግሩምና ድንቅ ጊዜ እንድትሰጠን በኢየሱስ ክርስቶስ ስም እጸልያለሁ። ጴጥሮስ ቃልን ሲናገር በሰሙት ሁሉ ላይ መንፈስ ቅዱስ እንደመጣ እንደወረደ በቆርኔሌዎስ ቤት ቃል ሲነገር ዛሬ በዚህ ምሽት ቅዱሱ መንፈስ በመካከላችን ስራውን እንዲሰራ እንጸልያለን። ለሙሴ ቃልን ስትናገር ለዘላለም እንዲያምኑብህ በከባድ ደመና አመጣልሃለሁ ያልክ ጌታ ይሄ ቃል ሲነገር በከባድ ደመና እንድትመጣ የተቋጠረ እንዲፈታ እንቆቅልሽ እንዲፈታ ሐዘን እንዲነሳ ጥያቄ እንዲመለስ በጌታ በኢየሱስ ክርስቶስ ስም ለኤማውስ መንገደኞች ቃል ሲገለጥ ልባቸው ይቃጠል እንደነበረ ልብን በማቃጠል ኃይል እንድታልፍ እንጸልያለን። አዲስ ነገር በመካከላችን አድርግ። ክብርን ሁሉ አንተ ውሰድ። ስለ ሰማን ተመስገን። በመድኃኒታችን በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን። ጌታችን ኢየሱስ ክርስቶስ መስቀል ላይ ሆኖ ሰባት ነገሮችን እንደተናገረ መጽሐፍ ቅዱስ ይናገራል። እነዚህ ሰባት ነገሮች ፈጠን ብዬ ላንሳቸው። ይሄ ጌታ የተናገረበት ወቅት የመጨረሻው ሰዓት ነው። የሚሞትበት ወቅት ነው። በጥቂት ሰዓታት ውስጥ ይሞታል። መስቀል ላይ ሆኖ የተናገራቸው ናቸው። የመጨረሻ ቀን ንግግር ትኩረት ይሰጠዋል። የመጨረሻ ቀን ሰዎች ሞት አፋፍ ላይ ሆነው እያጣጣሩ የሚናገሩት ነገር ትኩረት ይስባል። በጣም ከባድ ነገር ነው። ሊሞቱ እያሉ የሚናገሩት ነገር ኃይል አለው። እንደ ኑዛዜም ነው፣ መልእክት አለው። ሙሴ በመጨረሻው ሰዓት ላይ ለእስራኤል ልጆች የተናገረውን ካስታወሳችሁ እንደ እግዚአብሔር ያለ ማንም የለም ይላል። በናባው ተራራ ላይ ሂድና ሙት ተብሎ ሊሞት ሊሄድ እያለ የስንብት ንግግር ሲያደርግ እግዚአብሔርን የሚመስል የለም ይላቸዋል። መኖሪያችሁ ወተትና ማር የምታፈሰው ከነአን ሳትሆን ራሱ ጂሆቫ ነው፣ ያህዌ ነው መኖሪያችሁ እያለ ይነግራቸዋል። የመጨረሻ ቀን ንግግር ኃይል አለው። ኢያሱ ሊሞት ሲል የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመ ይህንን ትቶላቸው ነው የሄደው። እነሆ ጳውሎስ እስር ቤት ውስጥ ሆኖ እነሆ ሊታረድ መስዋዕት ሊሆን እየተዘጋጀ ባለበት ሁኔታ ኔሮ ሰይፍ እየሞረደ ያንን ድምፅ እየሰማ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ ይላል። የመጨረሻ ቀን ንግግር በጣም ኃይል አለው። በጣም ትኩረት ይስባል። ጌታ ምን አለ መጨረሻ ላይ? የመጨረሻ ንግግሩ ምንድን ነው? ከመሞቱ በፊት መስቀል ላይ ምንድን ነው ያለው? እነሱን እንድናስብ በዚህ ቀን በእነዚህ ሶስት ቀናቶች ጌታችን መስቀል ላይ ሆኖ የተናገረው ነገር አለ። ሰዎች ሲሞቱ የተናገሩትን ነገር ሰምታችሁ ከሆነ ያንን ነገር ለመጠበቅ ትኩረት ይሰጠዋል። የተናገረው ነገር ኃይል አለው። እንደውም አንድ ሴትዮ ባሏ በጣም ሀብታሞች ናቸው፣ ሚሊዮነር ናቸው እና ሊሞት ሲል ሚስቱን አንድ ነገር ቃል ግቢልኛል። በካንሰር ታሞ መሞቻው ቀርቦ ጥቂት ቀናቶች እንደቀሩት ሲያውቅ ምን አሰበ? በጣም ውስጡ ቀና። እኔ ስሞት ሀብቴን ሌላ ሰው አግብታ ትጠቀማለች ብሎ በጣም አሰበና ከ3 ሚሊዮን ዶላር ጋር ቅበርኛል። እና በጣም ከባድ ነገር ነው።
እንዴት እንደዚህ ያደርጋለሁ አለችው በጣም ጨቀጨቃት እፈልጋለሁ ይሄን ቃል ካልገባሽልኝ ብሎ በጣም ግድ ስለአላት እሺ ብላ ተስማምታ ከ3 ሚሊዮን ጋር ልትቀብረው ቃሏን ሰጠች እና ይሄንን ነገር ሄዳ ለጠበቃዋ ስታማክር ያብሻል እንዴ በቃ ሲሞት ዝም በይው ማለት የተናገርሽው ነገር የግድ መጠበቅ የለብሽም ብሎ አላት እሷ ግን በጣም ከባድ ነገር ነው ያጣጣረ በዛ ስቃይ ውስጥ በዛ ህመም ውስጥ ቃል አስገብቷት ነበር መጨረሻ ሰውየው ሞተ ከብዙ ቀን በኋላ ጠበቃው አገኛት እንዴ ያን ጉዳይ ምን አደረግሽው ያን የቃል የገባሽው ነገር እንዴት አደረግሽው ብሎ ጠየቃት አይ እኔ ታማኝ ለመሆን ባሌ በዛ ህመም ውስጥ ያለ ከ3 ሚሊዮን ዶላር ጋር ቀበሪን ባለ ሁኔታ ውስጥ ልጨክንበት ስላልቻልኩ ቃልን ጠብቄያለሁ ዲት እንደዚህ ታደርጊያለሽ 3 ሚሊዮን ዶላር የሚያክል ገንዘብ ጋር እንዴት ቀብሪያለሽ አይ በጣምም ላለመጨናነቅ ብዬ የ3 ሚሊዮን ዶላር ቼክ ጽፌለት ነው የቀበርኩት ብላ አለችው ማለት ነው የመጨረሻ ቀን ንግግር በጣም ትኩረት ይስባል ጌታ ምን አለ የመጀመሪያው ልክ መስቀል ላይ ሆኖ የተናገረው ቃል የሚገኘው ሉቃስ 23 34 ላይ ነው ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የመጀመሪያው ንግግሩ ከጌታ ከኢየሱስ ክርስቶስ የወጣው ንግግር ይቅር በላቸው ይሄ መልእክት አለው ሰባቱም ጌታ የተናገራቸው ንግግሮች መልእክት አላቸው እንዲሁ አይደለም ያላቸው የመጀመሪያው ንግግሩ መልእክቱ ይቅር ሁለተኛው የተናገረው ደግሞ ሉቃስ 23 43 እዛ ወረድ ስትሉ ምን ይላል ኢየሱስም እነት ለሃለው ዛሬ ከእኔ ጋር በገነት ትሆናለህ አለው ይላል ይሄ ደግሞ ድነት ነው የመጀመሪያው ይቅርታ ነው ለብዙዎች ነው የተናገረው የሚያደርጉትን አያውቁምና ይቅርበላቸው አለ አሁን ደግሞ ዛሬ ከእኔ ጋር በገነት ትሆን መዳን ድነት ሳልቬሽንን ሁለተኛ ላይ ሲናገር ታላ ሶስተኛ ላይ የተናገረው ደግሞ ዮሐንስ ወንጌል ላይ ነው የሚገኘው እሱ ምዕራፍ 19 ከቁጥር 26 ጀምሮ እስከ 27 ሄዳችሁ ካነበባችሁ እንደዚህ ይላል ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን ዝጋናው ንግግሩም ይጀምረው አንቺ ሴት እነሆ ልጅሽ አላት ከዚህ በኋላ ደቀ መዝሙሩንም እናትህ እነኋት አለው ይልና ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል ይሄ ምንድነው የሚለው እነሆ ልጅሽ እነሆ እናትህ ይሄ ደግሞ ምንድነው የሚያሳየው ካላችሁ ፍቅር ነው ሪሌሽንሺፕ ነው ህብረት ነው እዚህ ቦታ ላይ ጌታ መስቀል ላይ ሆኖ የተናገረው እነዚህ ሶስት ከተናገረ በኋላ ለሶስት ሰዓታት ያህል ጨለማ ሆነ ሰማይ ብርሃን መስጠት አቆመ ሰማይ ዝም አለ ጌታችን እነዚህን ተናግሮ ሶስት ሰዓት ጨለማ ውስጥ ቆየ ከሶስት ሰዓት ጨለማ በኋላ አራተኛውን ንግግር ተናገረ አራተኛው ንግግር ማርቆስ 15 ቁጥር 34 ላይ ይገኛል ምንድነው የሚለው ኤሎሂ ኤሎሄም ለማ ሰበክታኒ ብሎ በታላቅ ድምጽ ጮኸ ትርጓሜውም አምላኬ አምላኬ ለምን ተውከኝ ማለት ነው ይላል ማቴዎስ 27 46ም ላይ ይሄ ቃል ተደግሟል የተደገመ መስቀል ላይ የተናገረው ንግግር በወንጌላት ውስጥ ይሄኛው ቃል ብቻ ነው ሌላው ጻፊ ደግሞ ትምታዩት አምላኬ አምላኬ ለምን ተውከኝ የሚለው ቃል ትርጉሙ መበጀት ነው አቶኒመንት ነው የመዋጀት ስራ እየሰራ ነው እየተጀን ስለሆነ የቤዞት ስራ እየሰራ መሆኑን የሚናገር ነው አምስተኛው የተናገረው ደግሞ ዮሐንስ ወንጌል 19:28 ነው እሱ ምን አለ ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፍ ቃል ይፈጸም ዘንድ ተጠማው አለ ይሄ አምስተኛው ንግግር ምንድነው? ተጠማው በኋላ ምናልባት ሌላ ጊዜ ልታዩት ትችላላችሁ በጣም ደክሞታል
ሐሙስ ምሽት ጀምሮ ሲንከራተት ነበር። ብዙ ላብ ብዙ ደም ፈሶታል። ውሃ ያስፈልገው ነበር። ተጠማው አለ። እኛ ጣፋጭ እንድንጠጣ እሱ ሆምጣጤ መስቀል ላይ ጠጣ። ስድስተኛ ዮሐንስ 19:30 ላይ የምትመለከቱት ተጠማው የሚለው ቃል ትርጓሜው መከራ ነው፣ ጭንቀት ነው፣ ሰፈሪንግን የሚያሳይ ሐሳብ ነው። ስድስተኛ የተናገረው ተፈጸመ የሚል ቃል ተናገረ። ተፈጸመ ዮሐንስ 19:30 ላይ ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ተፈጸመ የሚለው ቃል ትርጉሙ ድል ነው፣ ቪክትሪ ነው። ፈጸመው፣ የድህነታችንን ስራ መፈጸሙን ያወጀ ዲክሌር ያረገበት ሐሳብ ነው። ተፈጸመ አለ ይላል። ሰባተኛውና የመጨረሻ የተናገረው ደግሞ ዮሐንስ ሉቃስ 23:46 ላይ ያለ ቃል ነው። ኢየሱስም በታላቅ ድምፅ ጮሆ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ ይልና ይህንንም ብሎ ነፍሱን ሰጠ። የመጨረሻው ንግግሩ ሰባተኛ ላይ የተናገረው ነፍሴን በእጅህ አደራ እሰጣለሁ። ይሄ ደግሞ ትርጉሙ ዋስትና ነው። ድህነታችን ዋስትና አግኝቷል፣ ሴኪውርድ ነው። ነፍሴን በእጅህ አሳልፌ እሰጣለሁ አለ። እነዚህ ሰባት ንግግሮች የመጨረሻ ቀን ንግግሮች ናቸው። በጣም ወሳኝ ንግግሮች ናቸው። ጌታ ኢየሱስ ክርስቶስ ይህንን የተናገረው በመስቀል ላይ ሆኖ ነው። ዛሬ ትኩረት የምናደርገው አንደኛ ላይ የተናገረውን ነው። እግዚአብሔር ለዚህ ጉባኤ መልእክት አለው ብዬ አስባለሁ። በዚህ ምሽት ቆም ብለን እንድናስብ ጌታ ከተናገረው ንግግር ውስጥ እኛ እንድንማር እግዚአብሔር ለእኛ ሊናገረን የሚፈልገው ሐሳብ አለ። ሉቃስ 23:34 ላይ ያለውን ቃል ነው። አባት ሆይ የሚያደርጉትን አያውቁምና ምን በላቸው? ይቅርታ ይቅር በላቸው፣ ምሕረት አድርግላቸው፣ አትቁጠርባቸው፣ በደለኛ አታድርጋቸው ብሎ ተናገረ። ይሄን የተናገረው መስቀል ላይ ገና አስተኝተውት መቼ ነው የተናገረው ብለው ሲናገሩ ተኝቶ መስቀሉ ላይ አስተኝተውት ገና መስቀሉ ሳይተክሉት እዛ በጎልጎታ ሳይተከል ተኝቶ እጁን ወጥረው ሚስማር እያስገቡበት በነበረበት ቅጽበት ነው። ሚስማሩ ይገባ የነበረው እዚህ ነርቭ ላይ ነው። አጥንቶቼም ተለያዩ ብሎ መዝሙር 22 ላይ የሚናገረው የክርስቶስን መስቀል ላይ ሊወጣ ሊሰቀል ባለ ጊዜ የሚሆነውን ከባድ ህመም፣ ከባድ ስቃይ የሚናገርበት ሁኔታ ነው። ሚስማር እያስገቡ እነዚህ የሮም ወታደሮች ስቀለው የሚሉ የአይሁዳውያን ድምፅ እየተሰማ በዛ ከባድ ኢንቫይሮንመንት ውስጥ ድባብ ውስጥ ሆኖ ይቅር በላቸው አለ። ይቅርታን ነው የተናገረው። ይቅርታ በጣም በጣም እጅግ በጣም ወሳኝ ነገር ነው። ታውቃላችሁ፣ በተለይ በዓለም ብዙ ከባድ ነገሮች ሆነዋል። ስለ ሆሎኮስት ካሰባችሁ በዚህ በሁለተኛው የዓለም ጦርነት ገደማ አይሁዳውያን በጣም ብዙ ግፍ፣ ብዙ ስቃይ ደርሶባቸዋል። በጣም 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 ተበድለዋል። በጣም ሂትለር በጣም በጭካኔ ብዙ ነገር አድርጎባቸዋል። ምን ሆነ? አንድ ጊዜ የሜዲካል ዌስት በሚደረግበት ቦታ ላይ እነዚህን አይሁዳውያን የታጎሩ አይሁዳውያንን ስራ ያሰሯቸው ነበረ። ስራ እየሰሩ ቀን ቀን ስራ እየሰሩ ማታ ማታ ወደ እስር ቤት ይመልሷቸው ነበር። እንዲህ እያደረጉ ባሉበት ሁኔታ ሆስፒታል ውስጥ ነበር የሚሰሩትና አንዱን አይሁዳዊ ሰው ያስጠሩታል እና አንድ ነርስ ትመጣና አንድ ሰው ይፈልግሃል፣ ሆስፒታል ውስጥ ከተኙ ሰዎች መካከል ሊያናግርህ የሚፈልግ አንድ ሰው አለ ብላ ትጠራዋለች። ከዛ ይሄ ሰው ስራውን አቁሞ ወደ ሆስፒታል ሩም ሲገባ በጣም የቆሰለ ለመሞት እያጣጣረ ያለ የጀርመን ወታደር ነው ያስጠራው። ሞት ጫፍ ላይ ነው ያለው፣ ሊሞት ነው። በጣም ቆስሏል፣ በጥይት ተመቷል፣ አደገኛ ሁኔታ ውስጥ ነው ያለውና እያጣጣረ ይነግረው ጀመረ። እንደ መናዘዝ ነገር ጀመረ እና እየነገረው እኔ በጣም ብዙ በደል ፈጽሜያለሁ፣ ብዙ ግፍ ፈጽሜያለሁ። በቅርብ ያደረግኩት ነገር ደግሞ አይምሮዬን ሰቅዞ ይዞ ሰላም ነስቶኛል እና ከአንተ ይቅርታ ፈልጋለሁ። 300 አይሁዳውያን
የታገሩበት ማጎሪያ ውስጥ እሳት ለቁሰን ስናቃጥላቸው ያንን እሳት ለማምለጥ በመስኮት ሲዘሉ ራቅ ብዬ በጥይት መታቸው ነበረ። ኖ በጣም ግፍ ፈጽም ያለው ይሄ ነገር በጣም በዚህ በሞት አልጋ ላይ ሆኜ ነፍሴ ስለተጨነቀች አይሁዳውያንን ወክለ ይቅርታ አድርግልኝ ምህረት አድርግልኝ ብሎ ይሄ የጀርመን ወታደር በሲቃ ይለምነዋል። እና አይሁዳዊው ዝም ብሎ አየው። ነርሷ ቆማለች። የቆሰለው ወታደር ጀርመናዊ ነው። ይለምነዋል። ከወጣትነቱ ጀምሮ ሂትለር እንዴት አድርጎ እንደመለመለው ታሪኩን በደንብ በጥድፊያ ነግሮት ነው። ምህረት አድርግልኝ፣ ይቅርታ አድርግልኝ፣ በቃ እሱም ብቻ ነው የምፈልገው አለው። ይሄ አይሁዳዊ አየው አየው አየውና ይቅርታ ሳያደርግለት ምንም ነገር ሳይተነፍስ ወደ ስራው ተመልሶ ሄደ እና በማግስቱ ሲመለስ ከእስር ቤት እንደገና ለስራ ሲያመጡት ነርሷ ትመጣና ትጠራዋለች መልሳ። ትላንትና ይቅርታ አድርግልኝ ብሎ የለመነ ወታደር ህይወቱ አልፏል። ነገር ግን እቃዎቹን፣ ገንዘቦቹን፣ ያለውን ነገር ሁሉ ላንተ እንድሰጥህ ነግሮኛል ብላ ልትሰጠው ስትል ሰውየው አልቀበልም፣ ዘመድ ካለው ለዘመዱ ወስደይ ስጪ ይላታል። ከዛ ይሄ የአይሁዳውያን ላይ የሚደረገው ግፍ አበቃ፣ ጦርነቱም ተረጋጋ፣ ሰላም ሆነ። ሰውየው ግን ይሄ አይሁዳዊው ሰው ያ ቀን እዛ ቆስሎ አልጋ ላይ ሆኖ ይቅርታ የተማጸነው ሰው ነገር አይምሮን ተቆጣጥሮታል እና ይቅርታ ማድረግ ነበረብኝ ወይስ ይቅርታ ማድረግ አልነበረብኝም ብሎ ነፍሱ ስትጨነቅ ሪሰርች ለመስራት ይሞክራል። መጽሐፉ ይሄ ሰውዬ ያዘጋጀው መጽሐፍ ዘ ሰንፍላወር ይላል። On the possibilities and limits of forgiveness የሚል መጽሐፍ ነው። አማዞን ላይ መጽሐፉ አለ። ይሄ ሰውዬ ስምኦን ዊሲንታል ይባላል። ስምኦን ዊሲንታል ይሄ ነገር ስላስጨነቀው ይሄ አይሁዳዊ ሰው ሪሰርች መስራት ሞከረ ማለት ነው። ሃይማኖታዊ መሪዎችን፣ በጣም ታዋቂ ሰዎችን፣ የህግ ባለሙያዎችን፣ የሰብአዊ መብት ተሟጋቾችን ይህንን ሰው ይቅርታ ማድረግ ነበረብኝ ወይስ አልነበረብኝም ብሎ እንደ ሰርቬይ ይበትናል። እንደውም ሰርቬው ከደረሳቸው መካከል የደቡብ አፍሪካው አርክ ቢሾፕ ዴዝሞንድ ቱቱ እንደዚሁም ደግሞ የቲቤቱ ዳላይ ለማ ሁሉ ያሉበት በጣም በርካታ ሰዎች የተሳተፉበትን ሪሰርች ይልካል ማለት ነው። ሰርቬ ለመስራት ይቅር ማለት ነበረብኝ፣ ዘመዶቼን እንደዚህ አድርጎ አይሁዳውያንን እንደዚህ አሰቃይቶ ይቅርታ ማድረግ ነበረብኝ ወይስ ይቅርታ ማድረግ አልነበረብኝም ብሎ የተጨነቀበትን ጭንቀቱን ለማረጋጋት ነው ይህንን የሚያደርገው። ክርስቲያኖችን፣ ሙስሊሞችን፣ ካቶሊኮችን፣ ሃይማኖት የለሾችን ሁሉ ያሳተፈ የመጀመሪያውን መጽሐፍ ሲጽፍ ወደ 54 ሰዎች ታዋቂ ሰዎችን ነው ይህን ጥያቄ ያቀረበላ። አብዛኛዎቹ ይቅርታ ማድረግ አልነበረብህም ሲሉት፣ አንዳንዶቹ ደግሞ ይቅር ማለት ነበረብህ፣ በሞት አፋፍ ላይ ሆኖ ሲለምን ትተው መሄድ አልነበረብህም ብለው ይመልሳሉ። በጣም የሚገርመው ደግሞ የተጠየቁ አይሁዳውያን መካከል ይቅርታ ማድረግ አልነበረብህም ብለው አብዛኛው ሁሉም እንደመለሱለት ይናገራል። ይህ ሰውዬ ይቅርታ ማድረግ ነበረበት ወይስ አልነበረበትም? እንደዚህ አይነት 300 አይሁዳውያን በአንድ ቤት እሳት ውስጥ አስገብቶ እያቃጠለ እየፈጃቸው በመስኮት ሊያመልጡ ሲሉ ደግሞ ከርቀት በጥይት እየደፋቸው ያለ ሰው፣ እንዲህ አይነት ጨካኝ ሰው ይቅርታ ይገባው ነበረ ወይስ አይገባው? እናንተ ብትሆኑ ምንድን ነው የምታደርጉት? ወገኖቼ ሆይ በከባድ ስቃይ ውስጥ እያለፈ የኔና የእናንተ ጌታ በጣም አሰቃቂ በሆነ ግድያ ውስጥ ነፍሱ እየተጨመቀች በጣም እየተንከራተተ በጣም ስቃይ የበዛበትን ህመም እየተቀበለ የሚያደርጉትን አያውቁምና ይቅር በላቸው አለ። ወገኖቼ ሆይ ይቅርታ የማይፈታው ምንም አይነት በደል የለም።
መንፈሳዊው ዓለም ውስጥ አማኝ ማህበረሰብ ውስጥ ከጌታችን ከኢየሱስ ክርስቶስ ለነማረው ሚከባል ሁለት ጌታ ኢየሱስ መስቀል ላይ እጁን በሚስማር የበሱ የሮም ወታደሮች በጣም በግፍ የሞተ ይቅርታ ካለ ይቅር ካለ አባት ወይ ምህረት አርግላቸው ካለ እስጢፋኖስ በድንጋይ እየተወገረ አንዱ ድንጋይ ደረቱን አንዱ ድንጋይ አናቱን አንዱ ድንጋይ ነርቡን አንዱ ድንጋይ አፍንጫውን አንዱ ድንጋይ አይኑን እየመታ አባት ሆይ የሚያድርኩትን አያውቁምና ይቅር በላቸው ካለ እኔና እናንተ ይቅር ማንልበት ምንም አይነት ኤክስኪውዝ የለንም። ምንም አይነት አማኝ ሆኖ ይቅር አለ ማለት አይፈቀድለትም። በክርስትና ህይወት ውስጥ በመንፈሳዊው ዓለም ውስጥ ምንም አይነት በደል ምንም አይነት ግፍ ቢፈጸምብን ክርስቶስ ያደረገውን እንድናደርግ ተጠየቀን። እሱ ነው መልእክቴ ዛሬ። ይቅርታ አድርጉ ልላችሁ ነው የመጣሁት። የበደሏችሁ ሰዎች ካሉ ምህረት አርጉላቸው። ይቅር ያለ አለ። ግፍ ያደረጉበት ምህረት ያወጀ አለ። አባቱን የተማጸነ ይቅር በላቸው ያለ አለ። እሱን ነው ላሳስባችሁ ወገኖቼ። ይበታችሁ ይቆም ጌታ ኢየሱስ ክርስቶስ የሰበከው ኖረ ተራራው ትምህርት በጣም ነው የምወደው። በጣም አልባት ሁድ አነሳው ይሆናል። ህይወቴን በጣም ቀይሮታል። አፕሳይድ ዳውን ህይወቴን ገለባብጦታል። ይሄ አዲሱ መንግስት አዲሱ ኮንስቲቱሽን ጌታ ይዞት የመጣው እኔ ግን ላችኋለሁ ሚለው በጣም ይደንቅ በጣም ይደንቅ። ቀኝን ሲመጡ ግራን ስጥ ሚለው ህይወት በቃ ላቅ ያለ መንፈሳዊነት ብለጥ ሚለው ህይወት በጣም ነፍሴን ነክቶታል። በቃ ህይወቴ እዛ ውስጥ ታሽቷል። 2007 2008 ፍሎሪዳ ውስጥ ነበርኩ። ጌታ ሆይ በቃ ልኑረው ብዬ የተማጸንኩት ታሪክ ነው። የተራራው ትምህርት ህይወቱን ነው የገለጠው። የኢየሱስ ክርስቶስ የህይወቱ ጭማቂ ነው። እሱ ሚኖረውን ነው እንድንኖረው የሚናገረው ተራራው ትምህርት ላይ። በጣም ስለ ይቅርታ ደጋግሞ አንስቷል። ከየትኛውም ነገር በላይ በጣም ብዙ ያነሳው ምንድነው ካላችሁ ኢየሱስ ክርስቶስ በተራራ ትምህርቱ ላይ ምንድነው የደጋገመው ካላችሁ ይቅርታ። ሌላ ምዕራፍ 5 ላይ ብቻ ወደ 4 ጊዜ ይናገራል። የሚምሩ ብፁዓን ናቸው ይማራሉ። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች። በጣም የሚገርም ነገር ነው የሚናገረው። መልእክቱ ይዞት የመጣው መልእክት እነዚህ ሰዎች እኮ ብሶት አለባቸው፣ ምሬት አለባቸው። ሮማውያን ግፍ እየፈጸሙባቸው ነው። እሱን አቅም አንድ ምዕራፍ እንድትሄድ ህጉ ይፈቅድልሃል። ዕቃ ተሸክመ የሮም ወታደር መጥቶ ቢያዝህ አንድ ምዕራፍ አድርስለት ይላል ህጉ ነው የሚለው። ጌታ ኢየሱስ መሲሁ መጥቶ ህጉን አላፈረሰላቸውም። ሲጠብቁ ምን ይላቸው? ህጉ ይጠየቀው አንድ ምዕራፍ አይደል? አንተ ሁለት አርግልኝ። ያማቸዋል ይሄን መስማት። አዲሱ መንግስት እሱ ነው። ክርስቶስ ይዞት የመጣው አዲሱ ህግ እሱ ነው። እጀ ጠባብ ቢጠይቅ ይሰጠው ነው የሚለው ህጉ ነው የሚፈቅድላቸው። ወድጄዋለሁ አምጣ ካለ ሮማዊው መውሰድ ይችላል። ሌላ ደርብለት ለጥሱ በቃ ብለጥ ታሽለታል። ቀኝን ሲመታ አስታጥቀዋለሁ አትበል። አልተፈቀደልህም። እዚህ ጋር ሲመታ ይሄን ስጠው መልሰ። አቅም እንዳለው ሰው አትሁን። እሱ እኮ ይላል አይደለ ምዕራፍ 5 ከ43 ጀምሮ ጠላታችሁን ጥሉ እንደተባለ ሰምታችኋል ይልና ማነው እኔ ግን እላችኋለሁ እሱ አዲስ ህግ ነው። ጠላቶቻችሁን ምን አርጉ? ውደዱ። ለሚያሳድዷችሁ ጸልዩ። እንዴ
ቃል ይናገሩን ካያችሁ የሚወዷችሁን ብቻ ብትወዱ ምን ብልጫ አላችሁ ይልና ቀራጮችም ያደርጉታል። አንተ ሐዛብ የሚያረጋውን ያደረካትሉ አብ ኖርማል ሁን ውጣ ከሲስተሙ ውጣ። የሚጋብዝን እየፈለክ አትጋብዝ። አንዳንዴም የማይጋብዝን ፈልገ ጋብዘው። ሚደውልህን ብቻ እየፈለክ አትደውልለት። ደውሎ ማቀውን ደውልለትና ሰርፕራይዝ አርገው። ሰው ሁሉ የሚወደውን ይወዳል። ሰዋት አንተ ግን የማይወድን ውደድ ብለት። ቀራጭ ከሚያረገው ብለት ልቀ ተገኝ። እሱን ነው ይዞ የመጣ እሱን ነው ያስተማረው። ወገኖቹ እያኮ አዲስ ዜጋ ሆነናል። የክርስቶስ ሕይወት ተካፈል። አቤት እንዴት ደስ የሚል ሕይወት መሰላችሁ። ጌታ ማየት የሚፈልገው እና እዛ ውስጥ አንዱ በጣም ማቴዎስ 5 ከ23 ጀምሮ ሄዳችሁ ታነቡ የሚገርም ነገር እና 23 እና 24 እናንብበው እስቲ። ማቴዎስ 5 23 እና 24 እንግዲህ መባህን በመሰውያው ላይ ብታቀርብ በዚያም ወንድምህ አንዳች ባንተ ላይ እንዳለው ብታስብ ልቡ አዝኖብህ ተቀይሞ ቢሆን ማለት በዚያ በመሰውያው ፊት መባህን ትተህ ሂድ። አስቀድመህ ከወንድምህ ጋር ታረቅ፣ በኋላ መተህ መባህን አቅርብ። ይቅርታ በጣም ዋጋ ያስከፍላል። ይህን መልእክት የሚናገረው ጌታ ኢየሱስ ክርስቶስ ገሊላ ላይ ነው። መስዋዕት የሚቀርበው ደግሞ ኢየሩሳሌም። ከገሊላ ኢየሩሳሌም ወደ 68 ማይል ይርቃል። ሰውየው ይታያችሁ ረጅም መንገድ ሄደዋል። ምናልባት 4 ቀን ፈጅቶበታል ሊሰዋ ከገሊላ ተነስቶ ኢየሩሳሌም ለመድረስ። እና ልክ መስዋዕት ሊያቀርብ ሲል ትዝ ይለው ወንድሙ ለካ ጎረቤት አሳዝኗል። በጣም ሰፈር ውስጥ የሆነ ሰው አስቀይሟል። የሆነ በደል ፈጽሟል። ይቅር አላለም። ይቅር አልጠየቀም። ችግር ፈጥሯል። ተዛለው መስዋዕቱን አቁሞ ተመልሶ 68 ማይል ወዴት ይሄዳል? ወደ ገሊላ ይሄዳል። እዛ ደርሶ የበደለውን ፈልጎ ይቅርታ ጠይቆ ሰላም ካወረደ በኋላ ተመልሶ ይዘዋ ያቆመው አገልግሎት ጋር ይመጣል። ምን ያለ ነው ጌታ ከመዘመሬ በፊት ከመስበክ በፊት ከመጸለይ በፊት ለጌታ ምስጋና ከማምጣት በፊት ከየትኛውም አገልግሎት በፊት ይቅርታን አስቀድም። ይቅር በል። ምህረት አርግ። ይቅር ሳትል አትዘምር። ይቅር ሳትል አትስበክ። ይቅር ሳትል አትጸልይ። ሰማይ ዝግ ጌታ አይሰማውም። ጌታ አይቀበለውም። እንዲሁ መድከም ነው። እንዲሁ ዋጋ ለሌለው ነገር መጨነቅ ነው። ስለዚህ አቁም፣ አቁም አገልግሎት፣ አቁም። ሪዛይን አርግ፣ ሪዛይን አርግ። ያልታረቀው ሰው ካለ አቁም። እስታ በቃ ተው። ግድ የለም ተው። ከዛ በኋላ ታረቅ። ይቅር በለው። ይቅርታ ጠይቅ። አሳዝነህ ከሆነ ሚስትህን በድለህ ከሆነ ሚስትህን እየበደልክ አትስበክ። ልጆችን እያሳዘንክ ባልሽን እየበደልክ አታገልግ። ይቅርታውን አስቀድም። ሰላም አውርድ። ግንኙነቱ እዚህ ሰላም ሲሆን ሰማይ ይቀበለዋል። ሰማይ የሚቀበለው አፍሪካዊው ፓስተር አንድ እሁድ አምልኮ ምዕመኑ ሲመጣ በሩን ዘግቶ የቸርቹን በር ዘግቶ ውጭ ቆመ። ሰው እየመጣ መኪና እያቆመ በእግሩ የሚመጣ መጥቶ ሊገባ ሲያትገቡም እሁድ አምልኮ ነው፣ ጠዋት ነው። የመጣው ሰው ሁሉ ተሰበሰበ። ፓስተሩ አላስገባም። ቆልፍ ይዋለው ቆልፎ ይሆናል። ምንድን ነው ይሄ ሰው የሚያደርገው? ዛ በኋላ ሰው ሁሉ ከመጣ በኋላ በሩንም ከፍትላቸው ይህን ጥቅስ አነበበላቸው።
ወደ ምስጋና ወደ አምልኮ ወደ አገልግሎት ከመግባታችን በፊት የተበዳደልን ካለን በደል ካለ ይቅርታ መደራረግ ይቀድማልና ይቅርታ ተደራረጉ አለ። ሰው ዛው ውጭ በቆመበት እየተፈላለገ ወንድም ወንድሙን እየፈለገ ያቀፍ ጀመረ። እህቷን እየፈለገች ይቅርታ አርግልኝ ምረት አርግልኝ መባባል ተጀመረ። በጣም ሚገርም ኢንቫይሮመንት መጣ። ከዛ በሩ ተከፍቶ ገብተው ማምለክ ሲጀምሩ ብዙ አመታት በዊልቸር ይሄድ የነበረ ሰው ዘለለ። ማንም ጸልዮ አይደለም፣ ይቅርታ እግዚአብሔርን ፕሬዘንስ ያመጣ። ይቅርታ ካለ እግዚአብሔር እዛ ቦታ ላይ አለ። ወገኖቼ ወይ ይቅርታን የማይወድ ማን ነው ካላችሁ ሰይጣን ብቻ። እረኛ የሚባል ድራማ ይታይ ነበር፣ አሁን ተቋረጠ። በጣም ደስ የሚል ለአንዳንድ የአማርኛ ድራማ አያለሁ፣ ደስ ይለኛል። አንተ ካናዳዎች እንደምታዩው አላውቅምና በጣም ግሩም ድራማ ነው፣ ደስ የሚል ድራማ ነው። እዛ ድራማ የሆነ ገጠር መንደር ውስጥ የሚኖሩ ጎረቤታሞች በጣም በሰላም የሚኖሩ አንድ ባለሀብት መጥቶ መሬታቸውን ሀብታቸውን ሊቀማባቸው የሚያደርገውን ተንኮል የሚያሳይ ድራማ ነው። በዛ ባለሀብት ምክንያት በጣም የሚቀራረቡ የሚዋደዱ ጎረቤታሞች ተጣሉ እና እማቸርነት የሚባሉ ሴትዮ አሉ እዛ ድራማ ውስጥ የሚተውኑ ለማስታረቅ ቤታቸው ሰብስቧቸው ሰዎቹ ይቅርታ እንዲጠያየቁ ቢሉ ፈቃደኛ አልሆኑም። እና ድራማው ላይ በጣም ሴትዮዋ የተናገሩት ምሳሌ በጣም ውስጤ ቀረ። ምን አሉ? ስለ ይቅርታ እየተናገሩ ይቅርታ ለማድረግ ሰይጣን ነው የሚጠቀመው የሚለውን ነገራቸውን ሲናገሩ ምን አሉ? አንዲት እህት አንዲት ሴት ለሰይጣን ስለትሳልና ልጅ ስጠኝና ጋቢ አመጣልሃለሁ ብላ ተሳለች ለሰይጣን። እና ሴትዮዋ ልጅ አገኘች ወለደች። እና ከወለደች በኋላ ጋቢውን ለመስጠት ሰይጣንን ብትፈልገው ልታገኘው አልቻለች። በኋላ አንድ አዋቂ ስታማክር ጋቢውን የምሰጠው ሰይጣን እኮ አጣሁት ስትል፣ አይ ሁለት ወንድማማቾች ሁለት ሰዎች ተጣልተው እርቁን እምቢ ብሎ የሚሄድ ሰው ካየሽ እሱ ነው ሰይጣኑ፣ ለሱ ስጪው። ይህን ምሳሌ ነገሩ፣ እነሱ ታረቁ፣ ቁርጥ በሉ። በጣም ደስ የሚል ድራማ ነው። እና ምን አሉ ማቸርነት፣ ይቺ ሴት አሉ እስካሁን ድረስ ጋቢውን የሚወስድላት አላገኘችም፣ እና ከእናንተ መካከል የሚወስድ አለ ብለው ነው የሚጠይቁት። እና እርቁን እምቢ ያለው ሰው ምን ሊሆን ነው ማለት ነው? ሰይጣን ሊሆን ነው። ስለቷን ሴትዮዋ ጋቢ ምን ሆነ? ሴትዮዋ ይህንን ታሪክ ሲቀጥሉ እንደውም ሁለት ወንድማማቾች ሲጣሉ አየችና ቆም አለች። ከዛ አንዱ እርቁን እምቢ ብሎ ሰላም እምቢ ብሎ ሲሄድ ተከትላው ትሄድና ጋቢ እንካ ትለዋለች። ሰውየው ግራ ገባው። የምን ጋቢ ነው? ስለቴን ነው። የምን ስለት? እኔ ምንም ማቀው ነገር አይ ብላ ታሪኩን አንተ እርቅ እምቢ ብለ ከሄድ ሰይጣን እሱ ነው ሲጭው ብለው ነው አለች። ሰውዬው ተመልሶ ወገኖቼ ወይ ይቅርታውን አመጣ። ሴትዮዋ ጋቢውን እስካሁን ይዛለች። እዚህ ጉባኤ ጋቢውን የሚቀበላል? ይቅርታ ወገኖቼ ሆይ በሰማይ ደስታን ያመጣል፣ እግዚአብሔርን ደስ ያሰኛል። ጌታ ኢየሱስ ክርስቶስ የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። ማንን ነው ይቅር በላቸው የሚለው? ማንን ነው? እስቲ አስቡ፣ ስለ ማን ነው የሚናገረው? እየሰቀሉ ያሉትን ነው? ሞት የፈረደበትን ጲላጦስን ነው? ወይስ ይወገድ ያለውን ቀያፋን ነው? የካደውን ጴጥሮስን ነው? ወይስ ደግሞ ስቀለው ስቀለው ብለው የጮሁትን የአይሁድ ልጆችን ነው? ማንን ነው? ጌታ የሚያደርጉትን አያውቁምና ይቅር በላቸው። ይህ የጌታ የኢየሱስ ክርስቶስ የይቅርታው ድምፅ ለማን ነው ካላችሁ፣ እዛ ውስጥ እኔም እናንተም አላችሁ። ጌታን የሰቀልነው እኛ ነን። ኃጢአታችን ነው፣ በደላችን ነው። እሱ መስቀል ላይ ይቅር ብሎናል። በመስቀል ሞቱ ምሕረት አውጆልናል። ከአባቱ ጋር አስታርቆናል። ወገኖቼ ሆይ ይቅር የተባለ ይቅርታን ያደርጋል። ይቅርታ ወገኖቼ ሆይ እግዚአብሔርን ደስ የሚያሰኝ የከበረ ነገር ነው። ጌታ ኢየሱስ ክርስቶስ ስለ ይቅርታ ያነሳውን አንድ ታሪክ ባሳያችሁ በጣም ደስ ይለኛል። ማቴዎስ ወንጌል 18 ከ21 ጀምሮ
እስከ 35 እናነባለን በጣም የሚገርም ታሪክ ነው እዚህ ቦታ ላይ የምታገኙ ማቴዎስ ወንጌል ምዕራፍ 18 21 እስከ 35 እንደዚህ ይላል በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት እስከ 7 ጊዜ አለው ኢየሱስ እንዲህ አለው እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም ስለዚህ መንግስተ ሰማያት ባሮቹን ሊቆጣጠር የወደደ ንጉስ ትመስላለች መቆጣጠር በጀመረ ጊዜ 1000 መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ የሚከፍለውን ቢያጣ እርሱና ሚስቱ ልጆቹም ያለውም ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ ስለዚህ ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ ሁሉን እከፍልሃለሁ አለው የዚያም ባሪያ ጌታ አዘነለትና ለቀቀው ልብ በሉ ዕዳውንም ተወለ ነገር ግን አሁን አፍራሽ ጀምራል ቁጥር 8 ላይ ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮቹ 100 ዲናር ዕዳ ያለበትን አንዱን አገኘና ዕዳህን ክፈለኝ ብሎ ያዘና አነቀው ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ ሁሉንም እከፍልሃለሁ ብሎ ለመነው እርሱም አልወደደም ግን ሄዶ ዕዳውን እስኪከፍል ድረስ በሆይኒ አኖረው ባልንጀሮቹ የሆኑ ባሮቹም ያደረገውን አይተው እጅግ አዘኑ መተውም የሆነውን ሁሉ ለጌታቸው ገለጡ ቁጥር 32 ከዚያ ወዲያ ጌታው ጠርቶ አንተ ክፉ ባሪያ ስለለመንከኛን ዕዳ ሁሉ ተውኩል መልእክቱን ልብ በሉ እኔ እንደማርኩ ባልንጀራ የሆነውን ያን ባሪያ ልትምረው ስላንተ ሳይገባህም አለው ጌታው ተቆጣና ዕዳውን ሁሉ እስኪከፍለው ድረስ ለሚያሰቃዩት አሳልፎ ሰጠው ይልና ቁጥር 35 እንደዚህ ላይ ከናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል ሶ ቁጥር 35 ከናንተ ያንዳንዱ እኔና እናንተ ነው ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል ጴጥሮስ የሁላችንንም ጥያቄ የሚጠይቅ ይመስላል የጴጥሮስ ጥያቄ ብቻ አይደለም ወንድሜ ቢበድለኝ ስንት ጊዜ ልተውል 7 ጊዜ ብሎ ይጠይቃል አይሁዳውያን በደል ቢፈጸም 3 ጊዜ ይቅር ማለት ባህል አላቸው ጴጥሮስ ከፍ አርጎታል 7 ጊዜ ይጠይቃል ጌታ 70 ጊዜ 7 እንኳን አልልህም ነው የሚለው ጉዳዩ የቁጥር ጉዳይ አይደለም ጌታም ያነሳው ልብ በሉ የጴጥሮስን ጥያቄ ካያችሁ እኛ በተፈጥሯችን በደል እንቆጥራለን ስለምን ቁጥር ነው 7 ጊዜ ይቅር ልበላው ሚለው ቁጣሪ ነን ትላንት እንደዚህ አርገኛል በአንቨርሰሪያችን ቀን እኮ እንደዚህ ብለኛል የዛሬ 3 አመት በተለይ ሴቶች አንድ ሰው ሲናገር ሴቪንግ አካውንት አላቸዋል ምንድነው ሴቭ የሚያረጉት ባሎቻቸው የተናገሯቸው ነገር ሴቭ ያረጋሉ ደሊት በተን የላቸውም ምክንያቱም የሆነ ነገር ሲመጣ ይመዝዙታል ከሴቪንግ አካውንት ያወጡትና የዛሬ ያኔ ሲተጫጩ የዛሬ ስንት አመት ታሪክ ሁሉ ሊያነሱ ይችላሉ አለ ወገኖቼ ሆይ ይቅርታ ደግመን ማናስበው አይነት ህይወት ነው forgiveness መተው እግዚአብሔር ይወላችሁ አንድ ነገር ልንገራችሁ ሰውን ይቅር ምንለው ሰውየው ይቅርታ ስለሚገባው አይደለም ኦሬዲ በድሎናል አይገባው ግን ያስፈልገዋል ስለሚያስፈልገው ነው ይቅርታ ምናረግለት እግዚአብሔር
እግዚአብሔር እኛን ይቅርም ይላል ስለሚገባን አይደለም ማንንም አይገባውም እግዚአብሔር ይቅርታ እግዚአብሔር ይቅርም ይላል ስለሚያስፈልገን ስለዚህ በደል መቁጠር እንደሌለብን ለማሳየት ነው ጌታ ይሄን የሚናገረው ይቆጥራሉ ሰዎች በደል ይቆጥራሉ የጓደኞቻቸውን በደል ስንት ጊዜ ይኸው 2020 ላይ 2021 ላይ 2022 ላይ ወገኖች ሆይ ከዛ እንድንወጣ ነው ይሄ መልእክት የሚያሳየ ስለዚህ ጌታ ይሄን ዲገባቸው ምሳሌ ነገራቸው ምን የሚል ምሳሌ አንድ ንጉስ ያመጣና ስለ ንጉሱ ይነግራቸዋል ባሪያዎች ያሉት ንጉስ እና ባሪያው 1000 መክሊት የነበረበት ማለት 10000 መክሊት መክሊት በጣም ብዙ ነው በሚዛን የሚመዘን ነው በጣም የከበረ ነገር ነው በጣም ብዙ ዳ ማለት ነው 10000 እና ተወለደ በቃ ቤተሰቦቹ ተሽጠው ሚስቱ ልጆቹ ያለው አጥ ሁሉ ተሽጠው መከፈላችን እና ማረኝ ብሎ ሲወድቅ አየውና ምረት አረጋለ ንጉሱ ይሄን ያረጋ ምረት የተደረገለት ሰው ደግሞ ባሪያ ነው ሲወጣ ሌላ ባሪያ ወዳጅ አለ ጓደኛ እኩያሞች ናቸው ንጉሱ ጋር ግን እኩያ አይደለም ንጉሱም አይገባውን አርጎል ይቅር ብሎታል ሲወጣ ግን ያጋጠመው ሰው መክሊት አይደለም የሚለው 100 ዲናር በዳትንሽ ነገር 10000 መክሊት ማለት ምን እንደሆነ ታውቃላችሁ የአንድ ሰው የ15 አመት ገቢው 1000 መክሊት ነው በ15 አመት ሜክ ማድረግ የሚችለው 1000 መክሊት ስለዚህ የስንት ሰው ማለት ነው 10000 መክሊት ማለት በቃ የ10000 ሰዎች የ15 አመት ኢንካም በጣም በጣም አዲሱ መደበኛ ትርጉም ላይ ማብራሪያው ለሄዳችሁ ይሁን በጣም እጅግ በጣም ብዙ የ10000 ሰዎች የ15 አመት ገቢ ይቅር ተብሎ እንዴት እድለኛ ነው እንዴት አይነት ንጉስ ነው ይቅር ተብሎ ሲወጣ ግን 100 መክሊት ቢሆን ቀድ ነገር ዲናር ሚንት ነገር ትንሽ ያለበትን አንቀ ተፈለኝ ታሪኩን ካያችሁ እሱ ንጉሱ ጋር ያደረገውን አይነት ይሄኛውን ባሪያ ለዚህኛው ወዳጁ ለባሪያው ያረጋል ይለምነዋል ቀስብዬ ልክፈል ይለዋል ይቅርታ ይለዋል ይጠይቀዋል ኖ ብሎ ወደ ፍርድ ነው ያቀርባል ባሪያ እንዳረገው እንኳን ባሪያ ለማረግ የሚጠይቀው ወደ 500 ዲናር እዳ ቢኖርበት ባሪያ አረጋዋል ያቺ አበዳሪ ልጆቼን ባሪያ ሊያረግብኝ ነው ምትል ለኤልሳ ምትናገር ሴት ታሪክ ካያችሁ ከ500 ዲናር በላይ ከሆነ ባሪያ የማረግ መብት አላቸው ግን 100 ነች ትንሽ ነገር ነው ባሪያ እንኳን ሊያረገው ስላልቻለ እስር ቤት ውስጥ ወገኖቼ ሆይ እኛ እኮ ምን ጣላውን ካያችሁ በዲናር ነው ግራጁዌሽን ላይ እኮ አልመጣም ብለን ይሁን ታምሚያ አልደወለም ብለን ነው ቁምንታል በጣም በጣም ተራ በሆነ ነገር ነው በጣም አንዳንዴ የኛ የአበሾች ግጭት ምንድነው ብላችሁ ካያችሁ በጣም ኤሌመንታሪ ነው በጣም የሚያጣላ ጉዳይ አይደለም አይደለም የእውነት እንነጋገር ካለ እግዚአብሔር ይቅር ያለን አቤት እስቲ ማን ነው ይቅርታ መጠየቅ ያቆመው እግዚአብሔርን ምህረት መጠየቅ ያቆመ ሰው እዚህ ጉባኤ ውስጥ አለ ይቅር በለኝ ማለት የተወ ሰው አለ እዚህ ጉባኤ ውስጥ ወገኖቼ ሆይ እግዚአብሔር አምላክ ይቅርታ እንድንደራረግ ክሎዥር እንድንሰጥ ምንም አይነት በደል ደርሶብን ቢሆን የቤተሰብ ግጭት ቢሆን በስጋ ዝምድና መካከል የተፈጠረ ቢሆን በባልና ሚስት መካከል በአባትና በልጅ መካከል በጓደኛ መካከል የተፈጠረ ነገር ቢሆን ይቅር እንባባል ሰው አብሮ ሲኖር ይጋጫል
የመተንፈሳችን ምልክት ነው። ሕያዋንን ሙታን አይጣሉ፣ ሙታን አይጋጩ። ብንጋጭ እየተንቀሳቀስን ነው። ስንንቀሳቀስ ግጭቶች ሊፈጠሩ ይችላሉ። እየተነፈስን ነው። ስለዚህ የተፈጠረውን ግጭት እንፍታው። ይቅርታ እናድርግ፣ ይቅርታ እንጠይቅ። ሰሞኑን እንኳን የ94ኛው ኦስካር እንትን ላይ ዊል ስሚዝ የሚባል አክተር ክሪስ የሚባለውን ኮሜዲያን ስለሚስቱ ሲቀልድ አይታችኋል? ሄዶ በጥፊ መታው፣ ዓለም ሁሉ በሚያየው ፕሮግራም ላይ እና እያለቀሰ ይቅርታ ጠየቃል። ከዛ በኋላ እንደውም በትዊተር ላይ የጻፈውን ሄዳችሁ ብታዩ ልብ ይነካል። አየሁት፣ በጣም አሳዝነኝ። እኔ ሰው ይቅርታ ሲጠይቅ በጣም ደስ ይላል። በቃ በጣም ምሕረት አድርግልኝ፣ አጥፍቻለሁ፣ ምን እንደነካኝ አላቅም ብሎ የኦስካር እንትኑን ካምፓኒውንም እዛ የነበሩትን ታዳሚዎችን ሁሉ ጠይቆ ክሪስንም በጣም አጥፍቻለሁ ብሎ ጠይቆ መጨረሻ ሲጨርስ እንደሚጠቃላቸው በመሰራት ላይ ያለው ነኝ ይላል። አንደር ኮንስትራክሽን ተሰርቼ አላለኩም ይላል። ሰው ስለሆንኩ ነው ያጠፋሁት። በቃ በመሰራት ላይ ስለሆንን እየተሰራን ስለሆነ አረ ከዓለም እንማር። ዓለም እኮ በብዙ በልጦን ሄደዋል። በጣም ለይቅርታ ኢሚዲየት አክሽን ይወስዳሉ። ምህረት ለማድረግ ይሮጣሉ። 2014 ብራዚል አገር የነበረውን ወርልድ ካፕ አይታችሁ ከነበረ እኔ ኳስ በአራት ዓመት አንዴ የወርልድ ካፕ ሲሆን አያለው። ማይረሳኝ የጣሊያንና የኡራጓይ ጨዋታ ጊዜ የኡራጓዩ ተጫዋች ሉዊስ ስዋሬዝ የሚባል ተጫዋች የጣሊያኑን ጆርጅ ቺሊኒን ወገቡን ነቀሰው። ጨዋታው በጣም ወሳኝ ጨዋታ፣ የዓለም ዋንጫ ነው የማለፍ ነው፣ ወደ ሩብ ፍጻሜ ለማለፍ የሚደረግ ትንቅንቅ ነው። ነካሰው። አጥቂ ነው ስዋሬዝ፣ በጣም የታወቀ የኡራጓይ ለሊቨርፑል ይጫወት የነበረ ጎበዝ ተጫዋች ነው። የመንከስ ችግር አለበት። ነካሰው፣ ተባረረ። ፊፋ ቀጣው ወደ $100,000። ወደ ኡራጓይ አገር ሄዶ ከብራዚል ወዲያው እንዲወጣ ተደረገ። የመጀመሪያው አገሩ ሲገባ ጆርጅ ቺሊኒ ይቅር በለኝ፣ ልነግስህ አይገባም፣ በድያለሁ፣ አጥፍቻለሁ፣ ምህረት አድርግልኝ። ሰውየው ሲመልስለት ቺሊኒ ምን አለው? ይቅር ብያለሁ፣ እንደውም ፊፋ የጣለብህን እገዳ እንዲያነሳልህ እመኛለሁ። ተቀጥቷል፣ ብዙ ቅጣት፣ እንደው ፊፋ ምህረት እንዲያደርግ እኔ ምህረት አድርጌለሁ። አረ ወገኖቼ፣ ዓለም በብዙ በልጦን እየሄደ ነው። ይቅርታ መንፈሳዊ ነው። በጣም የእግዚአብሔር ሕዝብ የዕለት ተዕለት ልምምዱ እንዲሆን የተጋበዘው እውነት ነው። መጽሐፍ ቅዱስ ውስጥ ያለ አንድ ታሪክ ነግሬያችሁ ላጠቃልል። በጣም ስለ ይቅርታ ከተነሳ ይህንን ታሪክ ሳላነሳ መውረድ አልችልም። በጣም የሚገርም በጣም አስደናቂ ታሪክ ነው። ዘፍጥረት 33 ቁጥር 4 ላይ ያለ ታሪክ ነው። እንደዚህ ይላል፣ ኤሳውም ሊገናኘው ሮጠ፣ አንገቱንም አቅፎ ሳመው፣ ተላቀሱ። መጽሐፍ ቅዱስ ውስጥ በበጎ ነገር የማይታወቅ ሰው ማን ነው ብትሉ ኤሳው። ዕብራውያን ላይ እንደውም ምንም እንኳ በእንባ ተክቶ ቢፈልግ ለንስሐ እድል አላገኘም የተባለለት ሰው፣ ለምስር ወጥ ብኩርናውን የሸጠ ሰው ግን አንድ ጥሩ ነገር አንድ ጥሩ ነገር አለ። በጣም የሚገርም አንድ ኳሊቲ ነገር አለ። ወገኖቼ ሆይ በኤሳው ላይ የደረሰ ነገር በማናችሁም ላይ አልደረሰ። ይህን በእርግጠኝነት ኤሳው ተበድሏል። ኤሳው ግፍ ገጥሞታል በወንድሙ በያዕቆብ። ብኩርናውን ወዶ ቢሸጥም በምስር ወጥ በረከትን የሚያክል ነገር ይስሐቅ አርዳምጣ ልባርክ እፈልጋለሁ ሆዴን ሙላና ልመርቅ ብሎ ያለው የእግዚአብሔር ፕሮግራም እንደተጠበቀ ሆኖ ከላይ ያለውን ሀሳብ እንድታዩት ነው። ይሄ ወንድም ኤሳው ሊያድር ሮጦ ሚዳቋ ሲያሳድድ ውሉ
በራ ለበራ ጫካ ለጫካ ላውጥ ስኪን አንድ ሚታደን እንስሳ ሊያድን ተንከራቶ አድኖ አርዶ አብስሎ ወጥሰርቶ ሲገባ በአቋራጭ የያይቆብ የኤሳውን በረከት ወስዶ ዴስቲኒው ላይ ነው የመጣ። ኤሳው ለዘመናት የፈለገውን የተጠማውን መጽሐፍ ቅዱስ ውስጥ በትጋት ያልተመለሰ ነገር ቢኖር አንድ ነገር ብቻ እግዚአብሔር በትጋት ለሕዝቅያስ እንኳን 15 ዓመት ጨምሯል። ትጋት ብዙ ነገር ያስመልሳል። ኤሳው በትጋት ቢለምን ምርቃት አንድ ብቻ ናት አባቴ ባክህ ባርከኝ ብሎ ቢለምን በቃ አለቃ አድርጌዋለሁ ጌታ አድርጌዋለሁ ያዕቆብ ነው የተባረከ ብሎ የተባለ የተሰበረ ሰው ነው። ማን ነው ዴስቲኒያችንን የነካብን? እስቲኛ ይቀማል መንገዱ ላይ ኮን ይቆምበት ሩጫው ላይ ነው ይቆምበት ራይዞ ሰንቆ የአብርሃም አምላክ የይስሐቅ አምላክ የኤሳው አምላክ ይባል ብሎ አስቦ ሲንከራተት በኖረው በኤሳው መንገዱ ላይ ነው መሰናክል ልቡ ተሰበረ። ምርር ያለ ለቅሶ አለቀሰ። እገለዋለሁ ወንድሜ እገለዋለሁ ሁለት ጊዜ ማሰናክሎኛል ክቡ ነው ተንኮለኛ ነው ያባቴ የመቃብር ቀን ደርሷል አብሮ ይሞታል አብሮ ይቀበራል ተጎትቷል ኤሳው ተጎት ስብራት ገጥሞታል ራዩን አጥቷል ህልሙን ተጫንግፏል ቪዥኑን አጥቷል ዴስቲኒውን አጥቷል ጨለማ ወድቆበታል ያባት ምርቃት የከበረው ይስሐቅ ሊበረከው የፈለገ ያንን ነው ይታያችሁ ደክሞ ሮጦ መጨረሻ ላይ አጣ ባዶ ቀረ ዜሮ እኛን እንደሱ ያደረገ ማን አለ ነው ልላችሁ የፈለኩት እንደዚህ ተደርቆ ያዕቆብ እግዚአብሔር ወደ ቤቴል ተመለስ ሲለው እንዴት አድርጎ ይመለስ እገለዋለሁ ያለ ሰው አለ 20 አመት ቢሞላም ወደ ቤቴል ለመሄድ በሰይር አርጎ ነው የሚያልፈው። ሰይር ደግሞ የኤሳው ግዛት ናት። ኤሳው በሰይር ይሰለጥናል። ስለዚህ የሚያስፈልገው ይቅርታ ይቅርታ ተጠያይቀን ያልፈታነው ነገር ካለ ዛሬ እንድንፈታው ሩቅ ቢሆን ደውለን እንድንፈታው መንገዳችን ወገኖቼ ወይ መሰናክላል መዘርጋታችን መሮጥ አንችል እግዚአብሔር ወዳየልን ቦታ መድረስ አንችል ይቅርታ ካላደረገ ይቅርታ ካልጠየቀ ሰማይ ዝግ ጨለማ በጣም ከፍተኛ የሆነ ስራት ውስጥ ነው ያለው። ይቅርታ ማይጠይቅና ይቅርታ ማያደርግ ሰው ሌላን ሰው ለመጉዳት መርዝ እንደመጠጣ ሌላ ሰው የጎዳ መስሎት እሱ መርዝ ሲጠጣ እዩ ይታያችሁ ምን አይነት ሰው። ስለዚህ ያዕቆብ ችግሩ መፈታት አለበት ብሎ በያቦቅ ወንዝ አጠገብ ብቻውን ቀረ። አንድ ለሊት ትግሉስ ገባ። እግዚአብሔር ነካው ዴስቲኒውን ቀይ ትክክለኛውን በረከት ተገናኝ። እግዚአብሔር አስነከሰው ሹሉዳው መጣው። አሁን ደድሮ መሮጥ አይችልም። አንካሳ አደረገ። መሸሽ አይችልም። ቀስ ብሎ እንደሄድ አደረገ። ልቡ ውስጥ ያለው አሁን የእግዚአብሔርን ፊት ስላየ ወደ ሰይር ወንድሙን ለማየት በቃ ይቅርታ ለመጠየቅ መገስገስ በቃ በድያለሁ 20 አመት ቢያልፍም ክሎጀር አልተሰጠም። ያልተዘጋ ፋይል ይከፈታል። በይቅርታ ካልጨረስከው ነገሩ 10 አመት ይሁን ይነሳል። በምህረት ተነጋግረ ካልፈታው 20 አመት ይሁን ይመጣል መዝገቡ ይከፈታል። ስለዚህ መፍትሄው መነጋገር ይቅርታ መጠየቅ ሰላም ማውረድ ነው። ስለዚህ 7 ጊዜ ሰገደ ሲያየው ፍጹም ይቅርታ ያዕቆብ ኤሳውን ገና ከረቀት ሲያየው ተደፋ። 7 ጊዜ ማረኝ ያለ እየተደፋ ሲለምነው ኤሳው ሮጦ አቀፈው። እንዴት አስደናቂ ታሪክ ነው። ተቃቅፈው ነፍሱ ናፍቀዋለች ወንድሙን ማቀፍ። በቃ በደሉ ተረሳ። ምህረት አደረገ። ያ ድባብ ዛቦታ የነበረው ኢንቫይሮመንት ተቀየረ።
መተሳሰብ ጀመረ። ወንድም ለወንድም ያስባል፣ ስጦታ ሲሰጠው አይ ሁሉ አለኝ ይላል። በቃ መንገዱ ከባድ ነው ብቻን አትሄድም ሲለው ኤሳው ግድ የለም አትልፋ ይለዋል። በቃ ኬር መደራረግ ተጀመረ። አንዱ ለአንዱ ማሰብ ጀመረ። ይህን ያደረገው ይቅርታ ነው። ስለዚህ እንደ ያዕቆብ ይቅርታ ለመጠየቅ ልቡ ይኑረን፣ እንደ ኤሳውም ይቅር ለማለት አቅሙ ይኑር። እንዲህ አይነት ግፍ ደርሶበት ክሎዥር ምን ሰላም። ወገኖቼ ሆይ ታሪካችን የጦርነት ታሪክ፣ የዓለም ታሪክ የጦርነት ታሪክ። ግጭት ወዳዶች ነን፣ ሰላም አንወድም። ብጥብጥ ነው ደስ የሚያሰኝ። ዓለም ውስጥ የምታዩት ትርምስ ነው፣ ግጭት ነው። የመጀመሪያው ሟች የሞተው እድሜ ጠግቦ አይደለም፣ ታሞ አይደለም። አቤል የሞተው አርጅቶ አይደለም። ሞትን የሚባል ቴስት ያደረገው የመጀመሪያው ሰው በወንድሙ ተገሎ ነው። የቃይል መንፈስ ነው ዛሬ የሚያለው፣ ገዳይነት ነው ያለው። ሁሌ የምንሰማው ጦርነት ነው፣ ግጭት ነው። ወገኖቼ ሆይ እኔና እናንተ ግን በክርስቶስ ዳግም ልደት ያገኘ እግዚአብሔርን ደስ የሚያሰኝ ብንበደል ይሻላል ይቅር እያልን ምሕረት እያደረግን ሰውን ሁሉ እያቀፍን በሰላም በቃ በሰላም ይቅርታ ባለማድረግ የሚመጡ አደገኛ ብዙ በርካታ ነገሮች አሉ። ሰዓት ስለሌለን ሊሄድበት አልችልም። ብነግራችሁ ሾኪንግ ነው። ጥናቶች የሚያሳዩት ጥቂቱን ልንገራችሁ። ይቅርታ ባለማድረግ በበደል ውስጥ በመኖር የሚከሰቱ ነገሮች ጥናቱ የሚናገረው 61% የካንሰር ታማሚዎች ከቂም ጋር ይቅር ካለማለት ጋር ይሄ ቂም ኢሚዩን ሲስተማቸውን ይገለዋል። በሽታን መቋቋም የሚችሉበትን አቅም ያሳጣቸዋል። እነሱ አያውቁትም። ይሄ ይቅርታ ባለማድረግ የሚመጣ ዲፕሬሽን፣ ድብርት፣ እንቅት አንግዚአይቲ፣ እንቅልፍ ማጣት ስሊፒንግ ዲስኦርደር ይቅርታ ባለማድረግ የሚመጣ ችግር ነው። የልብ በሽታ። ይሄ ሁሉ ያለባቸው ሰዎች ይቅርታ ስላላደረጉ ነው እያልኳቸው አይደል፣ ግን ከዚህ ጋር ሌት ያደርጋሉ። የደም ብዛት፣ ኮሌስትሮል፣ መጥፎ የሆነው ኮሌስትሮል፣ አስም፣ የአንጀት ችግር፣ ውፍረት፣ ስኳር በሽታ፣ እንደውም ኮርቲዞል የሚባለውን ሆርሞን የሚያመነጨው በብዛት ለስኳር በሽታ እንዲጋለጡ ያደርጋል። ይቅርታ ባለማድረጋቸው ይሄኛው ሆርሞን በሰውነታቸው ውስጥ በጣም ይበዛል። ቶሎ ማርጀት፣ እነዚህ ነገሮች ከቂም ጋር ከጥላቻ ጋር ይቅር ካለማለት ጋር የሚመጡ በሽታዎች ናቸው። ወገኖች ሆይ እኔና እናንተ ግን በክርስቶስ ያገኘነውን ይቅርታ ሌሎችም እንዲካፈሉት እንዲለማመዱት ማድረግ ነው። ደቡብ አፍሪካ ውስጥ ዴዝሞንድ ቱቱ የእርቅ ሙቭመንት ፈጥረው ነበር። ትዝ ይላችኋል ማንዴላ እንደተፈቱ አካባቢ በኔልሰን ማንዴላ እውቅና የተጀመረ የአርክ ቢሾፕ ዴዝሞንድ ቱቱ የፒስ ኤንድ ሪኮንሲሌሽን ኮሚሽን በጣም ደቡብ አፍሪካ ውስጥ ፈውስ አምጥቷል። ሰው በቃ በደሉን እንዲናገር፣ በነጮቹ ብዙ ግፍ ተፈጽሞባቸዋል፣ ይቅርታ እንዲያደርጉ አይነት እንደሱ አይነት ኢንቫይሮንመንት ፈጥረው ነበር። እና አንድ ችሎት ላይ የቀረበ ታሪክ በጣም ልብ የሚነካ ታሪክ ነው። ነጩ ፖሊስ ቆመዋል እና ዳኛው ቁጭ ብሏል። ግፋቸው የደረሰባቸውን ግፍ ሰዎች እየተናገሩ ሪሊዝ ያደርጋሉ፣ ይተነፍሳሉ። በቃ ጀስቲስ እንዲሆን፣ ሰላም እንዲሆን፣ ፍትህ እንዲሆን፣ በምህረት እንዲያልቅ እና ሴትዮዋ ቆማለች የምትናገረው ሴት እና ግፍ የፈጸመባት ፖሊስ አለ እዛ ችሎት ላይ እና መናገር ጀመረች። ባሌን የት እንደወሰዱት አላውቅም፣ መጥተው ከኔ ፊት ነጥቀው ወሰዱብኛል። እንደገና ከጥቂት ጊዜ በኋላ መጡና የቀረኝን አንድ ልጄን ይሄ ፖሊስ በአይኔ ፊት ገደለው አለች። በኋላ ከጥቂት ጊዜ በኋላ ባሌ ወዳለበት ቦታ ወስዶኝ ባሌ በተፈለጠ አጠና ላይ አስተኝተውት በውሻ ያስበሉታል አለች። ከዛ እዛው ጋዝ አርከፍክፎ ባሌን ሲያቃጥለው አሳየኝ።
ኢየሱስ ዛቆሞ እንዲያርጎኛል ያለ ባል ያለ ልጅ አስቀርቶኛል ብቻኛ ሆኜ ለዘመናት ስኖር ኖሬ አለች ችግሯን ተነፈሰች እና አሁን ምንድነው የምትፈልጊው ሶስት ነገር ፈልጋለሁ አንደኛ ባሌ የተቃጠለበት አመድ ተሰጥቶኝ በክብር መቅበር ፈልጋለሁ ሁለተኛ ያለ ባልና ያለ ልጅ ያስቀረኝ ይሄ ፖሊስ ቤተሰቤ እንዲሆን እንዲመጣ እንዲጎበኘኝ ቤቴ እንዲመጣ እንዲያጫውተኝ ፈልጋለሁ ሶስተኛ ኢየሱስ ክርስቶስ የሚያደርጉትን አቁምና ይቅር በላቸው እንዳለ ይቅር እንዳልኩት አቅፌ ላሳየው ፈልጋለሁ አለች ሰውየው ራሱን ስትወደቀ ወገኖቹ ይቅርታ እንደሱ ነው ይቅርታን ማናረግለት ኃጢአት ይል ይቅርማንለው ነገር እግዚአብሔር እኛን ይቅርማይለን ነገር ስለሌለ ምናልባት እንደድሮ ጓደኝነቱ ላይ ቀጥል ይችላል በይቅርታ ግን ይዘጋ በሜረት የሚያደርጉትን አያውቁም መስቀል ላይ የመጀመሪያው ይህ መልእክት እኔና እናንተ ይቅርታ እንድንለማመን የሚያደርጉትን አያውቁም ብለን ይቅር እንድንላቸው ተበድለን ሊሆን ይችላል ይቅር እንበል የትም ቦታ ይሁን ደውለን ይቅርታ እናውጅ ዛሬ ይሄ ስቅለቱ ቀን በቃ ሪሊዝን ኢትዮጵያ ቢሆን እንደውል ሌላ ስቴት ቢሆን እንደውል ሰላምን ይቅር ብያለሁ በድለኝ ነበር ምህረት አድርግ ትቻለሁ እግዚአብሔር ደስ ይለዋል የጌታ የማዳን እጅ በመካከላችን ይቀመጣል ይሄንን ካላደረግን ሆላንዶች ጀርመኖችን ይቅርታ እናረግላቸውም ብለው በጣም የተሟገቱበትን ታሪክ ካያችሁ በዛ ግጭት ጊዜ ጀርመን ግፍ ፈጽማ ስለነበረ የጀርመን ቤተክርስቲያን ኃላፊነት ወስዳ የሆላንድ ቤተክርስቲያን መሪዎችን ይቅር በሉን ልማታችሁን አውድመናል ወጣቶቻችሁን ገለናል ምህረት አድርጉልን ሲሉ የጀርመን የሆላንድ መሪዎች ይቅርታና የፖላንድ መሪዎች ይቅርታና አረጋግጡ ብዙ ጠረጴዛ ዙሪያ ተነጋገሩ ይቅርታና አረጋግጡ ክርስቲያኖቹ በቃ መጨረሻ የጀርመን ቤተክርስቲያን መሪዎች ከመመለሳቸው በፊት በጸሎትን ጨርስ ብለው ከተስፋ ቆርጠው ሊጸልዩ ሲሉ አንዱ ምን አለ ጌታ ያስተማረውን ጸሎት እንጸልይና እንጨርሳለን አባታችን ሆይ በሰማይ የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ዛሬ ስጠን እኛም የበደሉንን ይቅር እንደምንል የሚለው ጋር ሲደረስ ሆላንዶች ጻጥ ጀርመኖቹ ብቻ እኛም የበደሉንን ይቅር እንደምንል በደላችንን ምንበል ይቅር በለን ሲባል ጻጻሉ ሆላንድ ቤተክርስቲያን መሪዎች ጀርመኖቹ ጸሎቱን ቆም መሃል ላይ ጸሎቱ ቆም ዝም በዝምታውስ ግን መንፈስ ቅዱስ ሥራ መስራት የፖላንድ ቤተክርስቲያን መሪዎች ማልቀስ ለካኛ ይቅር ካላልን እግዚአብሔር ይቅር በለን ምን ይለው እኔ ይቅር ስላልኩ ይቅር በለኝ ነው ያለን ይቅርታ ላረጋችሁ ሰዎች ካላችሁ እግዚአብሔር ይቅር እንዲላችሁ የሚያደርጉትን አያውቁምና ይቅር ቆመን ጸል ጌታ ተናገራችሁ ሰዎች ምጫው ሰው ከዚህ ምሽት አይ ደውሉላቸው ተነጋገሩ በቤተሰብ መካከል በዘመዳሞች መካከል እርስ በርስ ባለ ግንኙነት መካከል ለተፈጠረው ነገር ሁሉ በይቅርታ ክሎዥር ሱጌታን ደስ
ሆይ እንጸልያለን በዚህ ምሽት የከበረው ቃልህ መጥቷል አንተ ይቅር ብለህናል ምህረት አርገህልን ዚጉባኤ ይቅር ያልተባለ የለም እንጸልያለው እኛም ይቅርታ ማድረግ እንድንችል ይቅርታ ማድረግ የምንችልበት አቅም በዚህ ምሽት እንዲሰጠን ይቅርታ ማድረግ የምንችልበት ጸጋ ለኔም ለእህቶቼም ለወንድሞቼም እንዲበዛ ጸልያለሁ። አቤቱ ሰለሞን እንዳለው የማይበድል ሰው የለምና ብሎ እንደተናገረ የማይበድል የለም በዚህ ጉባኤ መካከል ማጠፋ የማይሳሳት የለም በመሰራት ላይ ያለንን ሁላችን እባክህን ጌታ ሆይ አንተ ምህረት እንዳረክልን እኛ ምህረት ማረክ እንድንችል እኔ ጸልያል አንተ ይቅር እንዳልከን ይቅርታ ማድረግ እንድንችል ጸልያል በየትኛውም ስፍራ ካለ በየትኛውም ቦታ ካዘንበት ከተቀየምንበት ልባችን ቅር ከተሰኘበት ከየትኛውም አንግል ጌታ ሆይ በዚህ ምሽት ስቅለትን በመናስብበት በዚህ በመጀመሪያው ምሽት ምህረት እንድናረክ ይቅርታ እንድንዳርክ የመንፈስ ቅዱስ ረድኤት እንዲበዛልን ጸልያል የሚያግዝ ጸጋ የሚያበረታ ጸጋ የሚለውጥ ጸጋ እንዲለቀቅልን ጸልያለሁ በትዳር ለተጎዳዱ የይቅርታ መንፈስ ይሰጣቸው በዘመዳሞች መካከል ለተፈጠረ ግጭት ምህረት የመደራረግ አቅም ይሰጣቸው እግዚአብሔር ስፖንሰር ባደረጓቸው ሰዎች የተጎዱ ቢኖሩ በዚህ ምሽት ይቅር የሚሉበት አቅም ይለቀቅላቸው በምህረት ይህ ቦታ የተሞላ ይሁን ይህ አከባቢ ይህ ከተማ እግዚአብሔር ሆይ በአስደናቂ የይቅርታና የምህረት መንፈስ የተባረከ ይሁን እግዚአብሔር ሆይ ይህንን ስላደረክ እጅግ አድርገን እናመሰግናለን ስለ ቃልህ ተመስገን በመድኃኒታችን በጌታ በኢየሱስ ክርስቶስ ስም ጸለይን አሜን እግዚአብሔር ይባርካችሁ